የእርስዎን የቀን ተቀን አኗኗር የሚያቀሉ አሰራሮችን በማስተዋወቅ አንጋፋ የሆነው ባንካችን አሁን ደግሞ የተለያዩ የኤሌክትሮኒክ ባንኪንግ አገልግሎቶችን እንካችሁ ይላል። እርስዎ በመረጡት አየር መንገድ ወደ ተለያዩ አገሮች ለሚያደርጉት በረራዎች የሚሆኑትን ትኬት ለመግዛት ጉዞ አፕ የሞባይል መተግበሪያ በመጠቀም መቁረጥ፣ መሰላል 840 በመጠቀም የሞባይል አየር ሰዓት መግዛት፣ ኦሮ ካሽ የተሰኘውን የሞባይል ባንኪንግ አገልግሎት በመጠቀም ካሉበት ቦታ ሆነው የትምህርት ቤት ክፍያዎችን መፈጸም፣ እንዲሁም ኦሮክሊክ የተሰኘውን የኢንተርኔት ባንኪንግ አገልግሎታችንን በመጠቀም በመደበኛ የባንክ ሂሳብ አማካኝነት ሁሉንም የባንክ አገልግሎቶች ማግኘት እንደሚችሉ እየገለጽን፣ ለበለጠ መረጃ የባንካችንን ድረገጽ ሲጎብኙ ወይም በአቅራቢያው ወደሚገኙ ቅርንጫፎቻችን ብቅ ይበሉ። ኦሮሚያ ኢንተርናሽናል ባንክ፣ የሕዝብ ባንክ።